ተራስተልኝ እንደምን አላችሁ የተከበራችሁ ተመልካቾች። ካማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ እኩለ ቀን ዜና መጽሔታችን ተጀምሯል። የምናስቀድመው አርእስተ ዜናዎችን ይሆናል። የትምህርት ጥራት ለማረጋገጥ በሚቀጥለው የትምህርት ዘመን በሚሰሩ ተግባራት ላይ ትኩረት አድርጎ መስራት እንደሚገባ በአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ አሳሰበ። በተጠናቀቀው በጀት ዓመት ከ600,000 በላይ ለሆኑ ዜጎች ቋሚ የሥራ ዕድል መፍጠር መቻሉን የአማራ ክልል ሥራና ሥልጠና ቢሮ ኃላፊ ዶክተር ስቡ ገበያው ገለጹ። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ አሜሪካ ዋሽንግተን ገቡ። ዜና መጽሔቱን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። የትምህርት ጥራትን ለማረጋገጥ በሚቀጥለው የትምህርት ዘመን በሚሰሩ ተግባራት ላይ ትኩረት አድርጎ መስራት እንደሚገባ በአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ አሳሰበ። የ2016 የትምህርት ዘመን የትምህርት ተቋማትን የስራ ክንውን የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ ገምግሟል። አዲሱ ተስፋዬ ተጨማሪ አለው። የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ በ2016 ዓ.ም በትምህርት ተቋማት የተከናወኑ ተግባራትን ገምግሟል። የምክር ቤቱ አባላትም በበጀት ዓመቱ የተሰሩ ተግባራትን ያነሱ ሲሆን የትምህርት ጥራትን ለማረጋገጥ ትምህርት ቢሮው የተለያዩ ተግባራትን በማከናወን ትውልድን ሊታደግ እንደሚገባም በምክር ቤቱ የተነሳ ጉዳይ ነው። በላይሰንስ ምክንያት ወደ ከተማ ቅርብ ያሉ ትምህርት ቤቶች ብዙ ጊዜ ከፍተኛ የሰው ኃይል ክምችት ይታይባቸዋልና በዚህ ምክንያት ደግሞ ያለ ዲፓርትመንታቸው ወደ አንድ አካባቢ ስለሚከማቹ ከሄዱ በኋላ ሳብጀክት አንይዝም የማለትና በተማሪዎች የትምህርት ጥራት ላይ ከፍተኛ የሆነ ተጽዕኖ ይታያል። ማርክ በነጻ እንደሚሰጠው መምህራን ፈተና የሚሰራለት ውጥንቅጡ የጠፋ የትምህርት ስርዓት ነው ያሳለፍ ነው። ይህን ደግሞ የሚያደርጉት የመምህራን ስነ ምግባር ጭምር ከኢቲክሱ የወጣ በትክክለኛ መንገድ ተገንብቶ ያልወጣ በኮሌጆች የተሰባስቦ የመጣ የአቅም ውስንነት ጭምር ያለበት መምህር። በክልሉ አሁንም ድረስ የዘለቀው ግጭት የመማር ማስተማር ተግባሩን ወደ ኋላ የጎተተው መሆኑን ያነሱት የምክር ቤት አባላቱም በጸጥታ መደፍረሱ በርካታ ተማሪዎች ትምህርት ማቋረጣቸውንና ትምህርት ቤቶችም መዘጋታቸውን ገልጸዋል። እርስ በርሳችን በምናደርገው መገዳደል ልጆቻችን ወደ ኋላ እንዲቀሩ የተደረገበትና ከ2.5 ሚሊዮን ተማሪ በላይ ከትምህርት ቤት ውጭ የሆነበት ዘመን ስለሆነ እኔ በጣም ትልቅ ችግር ላይ ነው ያለን የሚል ሀሳብ ኖሮኝ ምናልባት ከቀረበውም ሪፖርት በቀጣይም ደግሞ ምን ለመስራት ታስቧል? የተዘጉ ትምህርት ቤቶችን በትክክል የያዛችኋቸዋል መሰለኝ። ሰላም አለበት በሚባለው አካባቢ ሁላ በጣም ብዙ ትምህርት ቤቶች ተዘግተዋል። ሀያ ሶስት ኪሎ ሜትር ሄዶ እኮ ማስፈተን አቅቶት ፖሊስ፣ ጸጥታ ምናምን ማስፈተን አቅቶት አንዳንድ ጊዜ በሽምግልና የተፈተኑ ትምህርት ቤቶች እንዳሉ እናውቃለን። በየአካባቢያችን ሽማግሌዎች ተመርጠው የሃይማኖት አባቶች ተመርጠው ነው ብዙዎቹ ትምህርት ቤቶች ፈተና የተወሰደው እንጂ የጸጥታ መዋቅሩ ገብቶ አይደለም። ግን ይህን ለማህበረሰቡ ግልጽ አድርጎ ትውልድ እየገደልን ነው እየሞትን ነው መባል አለበት። ከትምህርት ጥራትና ከመምህራን የሥነ ምግባር ችግር ጋር ተያይዞ ለተነሳው ጥያቄ ምላሽ የሰጡት የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ የትምህርት ጥራትን ለማረጋገጥ ወቅታዊ ሁኔታውን በመጋፈጥ ለተማሪዎች አስፈላጊውን እውቀት ለመስጠት ሌት ተቀን የሚሰሩ መምህራን እንዳሉ ሁሉም የሥነ ምግባር ችግር ያለባቸው መምህራንም የመለየት ተግባራት ስለመከናወናቸው አንስተዋል። ጥሩ ሥነ ምግባር ያለው ትምህርት በመቋረጡ በጣም የሚጎጎት
ለምን እንደው ይህ ትውልድ እዚህ ደረጃ የሚደርስ ብሎ ስሜት የሚፈጠር መምህር እንዳለ ሆኖ በጣም ቁጥራቸው ትንሽ ሆኖ መምህራን ግን ሌላ መልእክት ይዘው ከመምህርነት ስነ ምግባር ወጥተው ሌላ ተልኮ የሚሰሩ መምህራን አሉ። ይሄንን ምናደርገው በጋራ መስራት ሲጠይቅ ነው። በክልሉ የተፈጠረው የጸጥታ ችግር በመማር ማስተማር ስራው ላይ በቀጣይ ወራት ችግር እንዳይፈጠር ከመምህራን ከወላጆች ጋር ውይይት ማድረግ እንደሚያስፈልግም የቢሮው ምክትል ኃላፊ ተናግረዋል። ወላጁ ለምን የኔ ልጆች አይማሩም ለምን የኔ ልጆች አይፈተኑም ብሎ አግሬሲቭሊ የተነሳበት አካባቢ አለ። አግሬሲቭሊ የተነሳበት ማለት ነው። ይሄ የፈጠረው በየአካባቢው የተፈጠሩ መድረኮች፣ በየአካባቢው ውይይት በተደረጉ፣ በየአካባቢው ከታጠቀው ኃይል ጋር ውይይት ተደርጎ፣ ከበየአካባቢው ካለው መንግስት መዋቅር ጋር ውይይት ተደርጎ በዚህ አግባብ ትምህርት የሚያስቀጥሉ አካባቢዎች አሉ። በተቃራኒው ደግሞ ለምን ብሎ የሚያነሳ አለ። ለምን ይማራሉ? ለምን መምህሩ ትምህርት ቤት ይገባል? ለምን ትምህርት ቤት አመራሩ ትምህርት ቤት ይገኛል ብሎ ደግሞ ሌላ ነገር የሚያነሳ አለ። ስለዚህ ይህንን ወደ አንድ ማምጣት በውይይት መፍታት ያስፈልጋል። የ12ኛ ክፍል አገር አቀፍ ፈተናን ጨምሮ በክልል ደረጃ የተዘጋጀው የ8ኛ ክፍል ፈተና ሰላም ባለባቸው አካባቢዎች በተሳካ መልኩ መከናወኑ በጥሩ ጎን የሚወሰድ መሆኑን የተናገሩት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አበራሽ ታደሰ በቀጣይ ለሚከናወኑት የትምህርት ተግባራትም ትልቅ መነሳሳትን የሚፈጥር ነው ብለዋል። ለመፈተን የተመዘገቡ ተማሪዎችን ለተሻለ ውጤት እንዲዘጋጁ በተመረጡ መምህራን፣ ኮሌጆች፣ ዩኒቨርሲቲዎች መምህራን ልዩ ማጠናከሪያ ትምህርት እየተሰጠና የአዳሪ የጥናት ቡድን ተደራጅቶ የማዘጋጀት ስራውንም በተሻለ እየተሰራ የነበረ መሆኑ በጣም መልካም ነገር ነው። እንግዲህ ውጤቱ ምን ያህል ነው የሚመጣው ቀጣይ ሁላችንም የምናየው ቢሆንም፣ ግን በሚገርም ሁኔታ ሁሉም ወረዳዎች ኮሚትመንት ነበራቸው። ቢያንስ በአንድ ሀይ ስኩል በአንድ ማዕከል የጥናት ቦታ እንትን ማዘጋጀት አለብን። ምግብ እያቀረቡ ምግብ ማቅረብ የማይችሉ ደግሞ ቤተሰቦቻቸው ፍራንክ አዋጥተው ለሻይና ለብስኩት የሚሆን ወጪ፣ ለቆሎ የሚሆን ወጪ እያስያዙ እየላኩ እና ይሄ ትልቅ ነገር ነው። ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ያዝናቸው የአጀንዳ ዘገባዎች ይሆናል። የአጀንዳ ዘገባችን በዋናነት ትኩረት የሚያደርገው በስራ እድል ፈጠራ ላይ የተመሰረተ ይሆናል። የሰሜን ጎንደር ዞን ስራና ስልጠና መምሪያ ከ39,000 በላይ ለሆኑ ወጣቶች በከተማ ግብርና፣ በኢንዱስትሪና በአገልግሎት ዘርፍ የስራ እድል መፍጠሩን አስታወቀ። መምሪያው የመስሪያና የመሸጫ የቦታ እጥረትን ለመቅረፍ ጥረት እየተደረገ መሆኑንም ገልጿል። አበባው መኳንንት ዝርዝር አለው። የተሰጣቸውን የቴክኒክና የንድፈ ሐሳብ ስልጠና በመጠቀም በተለያዩ የሥራ ዘርፎች በመሰማራት ውጤታማ መሆናቸውን በሰሜን ጎንደር ዞን በደባርቅ ከተማና በጃና ሞራ ወረዳ የሥራ ዕድል የተፈጠረላቸው ወጣቶች በስልክ ነግረውናል። በደባርቅ ከተማ በብረታ ብረት የሥራ ዘርፍ የተሰማራው ወጣት ማስረሻ አብራራው በተፈጠረለት የሥራ ዕድል ከራሱ አልፎ ለሌሎች መትረፉን ገልጾ የኃይል መቆራረጥና የመስሪያና የመሸጫ ቦታ እጥረት እንቅፋት እንደሆነበትም ተናግረዋል። ተቀጥሬ የተሰራ ነገር አንድ ጓደኛ ሼር ነበር 4,000 ብር ከሰር የምትባለው ሜሽን ገዛልኝ። በዛ እዛ መዛን እየሰራው አሁን በእርግጠኝነት ያለማካበት በሚሊዮን የሚንቀሳቀሱ ንብረቶች በጥሬ ገንዘብ በሜሽን እና የስራ እድል ፈጠራ ከ6-9 ነበሩ፣ አሁን 6 አድርጊያቸዋለሁ። መብራትም አንዱ እንቅፋት ነው። ታውቋል እንግዲህ ከተማ የግለሰብ ተከራይተ 21 ቀን የጠፋበት ከተማ ነው ደባርቅ። 21 ቀን ስራ ፈትተ በ27ኛው ቀን የቤት ክራይ ትከፍላለህ ሳትሰራ። የግል ቦታ ሲሆን ግን አትሊስት የምትከፍለው ብር ለሰራተኛ ለምን ለተለያየ ነገር እያዋል ከአንተ አሳትጎዳ ትልልቅ ኢንዱስትሪዎች እንዲኖር ተስፋ ታደርጋለህ። በሌላ በኩል በራሳቸው መነሻ ካፒታል በእንስሳት እርባታ ዘርፍ ተሰማርተው ውጤታማ ከሆኑት መካከል መርጌታ ዘባ ሲልነስቦ ይገኙበታል። ዶሮዎች አሉኝ፣ 280 እንቁላል ዶሮዎች አሉኝ። ከ280 125 እንቁላል ጀምረዋል። ሌሎቹ አልጀመሩም። 40 ወንዶች ናቸው፣ 240 ሴቶች ናቸው። 125 እንቁላል ጀምረዋል። 125ቱን ያው ተረካቢ ነጋዴዎች አሉኝ፣ ሴቶች እየመጡ የሚረከቡ እንቁላል የሚሸጡ ማለት ነው። 125ቱን ሲባዛ በ10 እንግዲህ ወደ 1,250 ብር የቀን ገቢ አለኝ። እኔ ወጣቱን የምለው ሁሉም በቃ ሰላም ሆኖ ለሁሉም ለዜጋውም ለሀገርም ሰላምን ለማስፈን የመጀመሪያው እድል ቢሆንም ይህን ሰላሙን አስቦ ቀጥታ ሆኖ ወደ ስራ ቢገባ መልካም ነው። የሰሜን ጎንደር ዞን ስራና ስልጠና መምሪያ ምክትል ኃላፊ አቶ ደገፋው ታከለ በዞኑ በ2016 በጀት ዓመት ከ39,000 በላይ ለሆኑ ስራ ፈላጊዎች ስልጠና በመስጠት የስራ እድል መፍጠሩን ገልጿል። 42,654 በተለያዩ ዘርፎች የስራ እድል እንፈጥራለን ብለን አቅደናል።
እስካሁን የስራ እድል የፈጠርናላቸው ወንድ 26293፣ ሴት 13658፣ ጠቅላላ ድምር 39951። የእቅዳችን 94% ለሚሆኑ ዜጎች ወይም ደግሞ 39951 ለሚሆኑ ስራ አጥ ወጣቶች በተለያዩ ዘርፎች ላይ የስራ እድል መፍጠር ችለናል ማለት ነው። በተለያዩ የስራ ዘርፎች ተሰማርተው ለሚሰሩ አካላት የሚገጥማቸውን የመስሪያና የመሸጫ ቦታ እጥረት ለመቅረፍ በከተማዎች የመስሪያና የመሸጫ ሼዶች እየተገነቡ መሆናቸውን አቶ ደገፋው ታከለ ገልጸዋል። የደባ ከተማ አስተዳደር በዚህ በጀት አመት ወደ 12 ሚሊዮን ብር በጀት በመበጀት 4 ዘመናዊ የሆኑ ትልልቅ ብሎክ ሼዶችን ተምሏል። ወደ 24 የሚሆን ክላስ ያለው ስለዚህ እነዚህን በዋናነት ለማምረቻና ለመሸጫ ሼድ ነው አገልግሎት እንዲውሉ ዲዛይን ተሰርቶላቸው ተገንብተው አሁን በበጀት አመት ተጠናቀው ለቀጣይ በጀት አመት የስራ ሊጀምር የሚችልበት ምቹ ሁኔታ ተፈጥሯል። ምክትል መምሪያ ኃላፊው በዞኑ የሚታየው የኃይል መቆራረጥ ችግር በዘላቂነት መፈታት እንደሚገባው ጠቁመው ለዚህም ስራዎች መጀመራቸውን ገልጸዋል። በዘላቂነት ችግሩን ለመፍታት ግን አሁን የፌዴራል መንግስት ቡድን ልኮ አስጠንቶ ኦልሬዲ አንድ የመጀመሪያው የጥናት እንትን ኮንፊርም ተደርጎ ጸድቆ ያው በባለሙያዎች የሄደበት ሁኔታ ነው ያለ። እንደ ጥቅል የመብራት ሁኔታ ያው የሁላችንም ጥያቄ ነው ማለት ነው። ወጣቶች ሰላም እንዲሰፍን የበኩላቸውን እንዲወጡም የመምሪያ ኃላፊው አሳስበዋል። በዞኑ የተፈጠረውን አንጻራዊ ሰላም በመጠቀም በ2016 በጀት ዓመት 362 ኢንተርፕራይዞች የደረጃ ሽግግር ማድረጋቸውን ከሰሜን ጎንደር ዞን ስራና ስልጠና መምሪያ እየተገኘው መረጃ ያመላክታል። ወጣቶች የተዘዋዋሪ ብድርን ለታለመለት ዓላማ ሊያውሉ እንደሚገባ የሰሜን ጎንደር ዞን ስራና ስልጠና መምሪያ ገለጸ። ከዚህ በፊት የተዘዋዋሪ ብድር የወሰዱ ወጣቶች ብድራቸውን በወቅቱ መመለስ እንዳለባቸውም የሰሜን ጎንደር ዞን ስራና ስልጠና መምሪያ ምክትል ኃላፊ አቶ ደገፋው ታከለ አሳስበዋል። የተበደርነውን ብድር የመጀመሪያው ለተባለለት ዓላማና ለተባለለት ዓላማ ብቻ አውለን እኛ ተጠቃሚውን ሌሎች ወንድሞቻችንም እንዲጠቀሙ ከፍተኛ ትኩረት አድርገን መንቀሳቀስ ይጠበቅብናል። እኔ ዛሬ ተበድሬ መመለስ ካልቻልኩኝ የኔ ወንድም ነገ ደግሞ በችግር ውስጥ መቀጠሉ አይቀርምና ስለዚህ አንዱ ተበድሮ መልሰን ነገ ደግሞ ሌላ እህት ወንድሞቻችን ተበድረው የተሻለ ስራ ሊሰሩ የሚችሉበት ምቹ ሁኔታ መፈጠር ስላለበት ስለዚህ ብድር የመመለስ ባህላችን ሰርተን የማስረፍ ጥንካሬያችን አንዱ ማሳያ ስለሆነ ሁሉም ወጣት የተበደረውን ብድር ለተፈለገው ዓላማ አውሎ በወቅቱ በጊዜው ያለምንም ቅጣት ያለምንም ወለድ በተገቢ መንገድ በታማኝነት መመለስና ሪቮልቭ እያደረገ ለቀጣይ ወንድምና እህቶቻችን የስራ እድል ልንፈጥር የምንችልበት ትልቅ ጸጋ፣ ትልቅ አማራጭ ስለሆነ ሁሉም የተዘዋዋሪ ብድር የተበደራችሁ ወጣቶች ብድራችሁን በወቅቱ እንድትመልሱ አደራ ለማለት እፈልጋለሁ። በየደረጃው ያለው የስራ እድል ፈጠራ ምክር ቤት ስራ ፈላጊዎች የተበደሩትን ብድር በወቅቱ እንዲመልሱ በትኩረት ሊሰራ እንደሚገባም መልእክት ያስተላለፉት አቶ ደገፋው በዞኑ በበጀት ዓመቱ የብድር አመላለሱ ከደባርቅ ከተማ ውጪ የሌሎች ከተማ አስተዳደሮችና ወረዳዎች አፈጻጽማቸው ዝቅተኛ መሆኑን ገልጸዋል። በማስመለስ ደረጃ በጣም ከፍተኛ ችግር ያለበት ነው። በአንጻራዊ ደባርቅ ከተማ አስተዳደር ብቻ ነው መላለስ የተሻለ እንጂ ሌሎች ከተማ አስተዳደሮች እና ወረዳዎች እንግዲህ አሁንም ከፍተኛ የሆነ ችግር ነው ያለ። እናስመልሳለን ብለን ካቀድነው ወደ 31 ሚሊዮን አካባቢ 31.7 በበጀት ዓመቱ ያስመለስነው 6,310,809 ነው። የመጀመሪያው ከመንግስት አካላት ተቀናጅቶ የማስመለስ ከፍታ አካሎች ተቀናጅቶ ተቋም መረጃ መሰረት አድርጎ አለማስመለስና ትኩረት ሰጥቶ አለመንቀሳቀስ አንድ ያየ የነበር ጉለት ነው። ሁለተኛ ደግሞ ተበዳሪ በራሱ ተበድሮ የመመለስ ችግሮችን ጭምር አሉበት። አንዳንዱ ከዘርፉ ውጭ፣ አብዛኛው ደግሞ ተበድሮ ወደ ስራ ያልገባ ጭምር ተበድሮ እየሰራም ለመመለስ ደግሞ ፍላጎት የለም። በግዴታ ብቻና በግዴታ ብቻ እንዲመለስ የመፈለግ ሁኔታዎች አሉ። በአንጻራዊ ደግሞ በጣም የተሻሉ በጣም ከፍተኛ ለውጥ ያመጡ ምንም አይነት ቅስቀሳ ሳያስፈልጋቸው ደግሞ እየመለሱ ያሉ ኢንተርፕራይዞች ደግሞ ክብራቸውም ቀላል አይደለም። በ2017 በጀት ዓመት ከ70 ሚሊዮን ብር በላይ ለስራ ፈላጊ ወጣቶች የተዘዋዋሪ ብድር ለማበደር ብድር መታቀዱም አቶ ገደፋው ገልጸዋል። ዘገባው የአበባው መኳንንት ነው። በሰሜን ሸዋ ዞን በ2016 በጀት ዓመት ለ95,000 ወጣቶች የስራ ዕድል መፍጠሩን የዞኑ ስራና ስልጠና መምሪያ አስታወቀ። ሴቶች፣ አካል ጉዳተኞችና ሌሎች ድጋፍ የሚያስፈልጋቸው አካላት የስራ ዕድሉ ተጠቃሚ መሆናቸውም ተነግረዋል። ቴዎድሮስ ድሉ ተጨማሪ አለው።
ጀማነ በጋሻው በሰሜን ሸዋ ዞን ሞረትና ጅሩ ወረዳ ከጓደኞቹ ጋር ተደራጅቶ የስራ ዕድል የተፈጠረለት ወጣት ነው። ጀማነ ሐሰተና ጓደኞቻቸው ጠቅላላ የስራ ተቋራጭ በሚል ከስድስት ጓደኞቹ ጋር ተደራጅተው ወደ ስራ ገብተዋል። የተቋራጩ ስራ አስኪያጅ ወጣት ጀማነ ስራን ሳይንቁ መስራት ውጤታማ ያደርጋል ይላል። በሌላ በኩል ሃና ደህኔ ደግሞ 5 ዓመታት በአረብ ሀገር ቆይታለች። በነዋሪ ከተማ በአገልግሎት ዘርፍ የተሰማራችው ሃና በሀገር ውስጥ መስራት የተሻለ መሆኑን አስገንዝባለች። ከየትኛውም አይነት ቢዝነስ ብዙ አማራጭ አለ። ከትንሽ ተነስቶ ትልቅ ለመድረስ ከልብ መነሳት ነው። አንድ ችግሩ ትልቁ ችግር ምንድነው? በአንዴ የሆነ ቶፕ ላይ ለመድረስ ነው እና ብዙ መሰናክሎች አሉ። እኛን ጠብቆ አስቦ ከታች ራስን እየገነቡ መውቀጣት ከተቻለ በየትኛውም ስታንዳርድ እንደዚህ አይነት የግል ስራዎች በጣም አዋጭ ናቸው ብዬ አስባለሁ። ሀገራችን ላይማ ከነጻነቱ ጋር ከማንኛውም ነገር ጋር ያው ሀገራችን ላይ ሰርተን ብንለወጥ ያው በትንሹ ተነስተን ምናምን ሀገራችን ላይ ብናድግ ደስ ይለኛል። ያው ሄደን እዛ ለሰው ሀገር አገልጋይም ከምንሆን እንደዚህ በትንሹ በቃ ተነስቶ ስራ እድል ይፈጠርልን እኛም በሀገራችን ላይ መኖርን እመኛለሁ። በሰሜን ሸዋ ዞን የሞረትና ጅሩ ወረዳ ስራና ስልጠና ጽህፈት ቤት ኃላፊ ናቸው አቶ ደርብ ባሻ ህድገት። በወረዳው ባለፈው 2016 በጀት ዓመት ለወጣቶች ስለተፈጠረው የስራ እድል ይናገራሉ። እንደ ወረዳችን ስራ የጀመርነው ከጥሩ በኋላ ነው። ቢያንስ ከግማሽ ዓመት ወዲህ ነው ስራ የጀመርነው። ያው ስራዎች ለመስራት በተቻለ መጠን ስራዎችን በአጭር ጊዜ ውስጥ ስራዎችን ለመስራት ሞክረናል። በተለይ እንደ ወረዳችን የስራ እድል ፈጠራው ላይ ወደ 3773 አካባቢ ይመዘገባል ብለን የያዝነውን የስራ እድል እንፈጥራለን ብለን እቅድ ይዘን ወደ 2716 አካባቢ የስራ እድል ፈጥረናል። በቋሚም በጊዜያዊ ይህንን የስራ እድል ፈጥረናል። ወደ 72% አካባቢ ደርሰናል። የተከሰተው የሰላም ችግር እንቅፋት ባይሆን ብንኖሮ ከዚህ በላይ ወጣቶችን የተሻለ የስራ እድል ተጠቃሚ እናደርግ ነበር ብለዋል። ሴቶችና አካል ጉዳተኞች የስራ እድል ተጠቃሚ ማድረግ መቻሉንም ነግረውናል። ሴቶች ላይ ከአረብ ተመላሽ አካል ጉዳተኞችና ሌሎችም ወጣቶችንም ጭምር በመለየት ቅድሚያ ሴቶች እንዲያገኙ አካል ጉዳተኞችና ከአረብ ተመላሽ እነኚህ ከስደት ተመላሽም ጭምር እየለየን እነሱ ቅድሚያ እንዲያገኙ አድርገናል። ሌሎችም አካል ጉዳተኞችንም እንደዚሁ ቅድሚያ በመስጠት የመስራት ስራ ሰርተናል። የሰሜን ሸዋ ዞን ስራና ስልጠና መምሪያ ኃላፊ አቶ ብርሃን ጨርቆስ በበኩላቸው በ2016 በጀት ዓመት ለወጣቶች ስለተፈጠረው የስራ እድል ተከታዩን ማብራሪያ ሰጥተዋል። አጠቃላይ በስራ እድል ፈጠራ በተለያዩ የስራ መስኮች ወጣቶች ወደ ስራ እንዲገቡ ይፈልጋሉ። በዚህ ረገድ የእቅዳችንን 85% ነው ያሳካሉ ማለት ነው። ወደ 95,000 አካባቢ ወጣቶች ስራ እድል ተፈጥሮላቸዋል ማለት ነው። ስራ እድል ፈጠራ በተለይ ወጣቱ 80% ቋሚ ማድረግ ነበረ። የእቅዳችንን 76.4% መፍጠር ችለናል። በበጀት ዓመቱ 6114 ኢንተርፕራይዞችን ለማደራጀት ታቅዶ 2055 ኢንተርፕራይዞች ተደራጅተዋል ያሉት አቶ ብርሃን ሴቶችና አካል ጉዳተኞች የስራ እድል ከተፈጠረላቸው መካከል ይገኙበታል ነው ያሉት። የሴቶችን 50% ለማድረስ ነበረ እቅዳችን። አጠቃላይ ከተፈጠረው 38,236 ሴቶች ወይም ደግሞ 69.3% የሴቶችን ተጠቃሚነት አረጋግጠናል ማለት ነው። ነገር ግን አካል ጉዳተኞችን ጭምር ተጠቃሚ ማድረግ በእቅድ ወደ 176 ይዘናል። በክልል ደረጃ 122 ነው የተመዘገቡት። ተጠቃሚነታቸው 69.3% ላይ ይገኛል ማለት ነው። ከስደት ተመላሾች አንዱ እቅዳችን ወደ 2500 ነበረ። 635 ያሳክተናል። 25% ላይ ነው የምንገኘው ማለት ነው። በ2017 በጀት ዓመት ለ112,000 ወጣቶች የስራ እድል ለመፍጠር እቅድ መያዙን የሰሜን ሸዋ ዞን ስራና ስልጠና መምሪያ ያመለክታል። ከዚሁ ከአጀንዳ ዘገባችን ሳንወጣ በተጠናቀቀው በጀት ዓመት ከ600,000 በላይ ለሆኑ ዜጎች ቋሚ የስራ እድል መፍጠር መቻሉን የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡ ገበያው ገለጹ። የስራ እድል የተፈጠረላቸው ዜጎች የገጠማቸውን የመስሪያና የመሸጫ ቦታ እጥረት ለመቅረፍና ያልተሟሉላቸውን መሰረተ ልማቶች ለማሟላት በትኩረት እንደሚሰራም ቢሮ ኃላፊው አስታውቀዋል። ከአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡ ገበያው ጋር ዘጋቢያችን አበባው መኳንንት ቆይታ አድርጓል። ተከታተል እንመለስ። አመሰግናለሁ። በ2016 በጀት ዓመት የወጣቶች የስራ እድል ፈጠራው ምን ይመስላል? በአመቱ ወደ 980,968 ወይም 79.6% የሚሆነው ዜጎች የስራ እድል ፈጥረናል ማለት ነው። በአመቱ እንግዲህ ይህን በቋሚና በጊዜያዊ ስናይ በጣም በዚህ ዓመት ጥሩ ነው ብለን የገመገምነው በቋሚ ከ980 ሺህ በቋሚ 678,782 ቋሚ ነው የስራ እድል የተፈጠረለት። በወጣቶች የሚነሱ ችግሮች አሉ። ከነዚህም ችግሮች በዋናነት የመስሪያና የመሸጫ ቦታ እጥረት፣ የኃይል እጥረት፣ የሸድ ግንባታ እጥረት
እነዚህ ችግሮች አሉ። እነዚህን ችግሮች ቀጣይ እንዳይፈጠሩ ምን እየተሰራ እንደሆነ ይገልጹልኝ። በአጭር ጊዜ ውስጥ በሚሊዮን የሚቆጠር ሄክታር መሬት ማዘጋጀት፣ ለሸድ ግንባታ በጀት ማዘጋጀት፣ ባህር ዳር፣ ጎንደር፣ ደብረ ታቦር፣ ደብረ ማርቆስ፣ ወልደያ፣ ደሴ፣ ኮምበልሻ፣ ደብረ ብርሃን፣ እነዚህ ጋር በጣም ጥሩ ጅምር ነው ያለው። ከወዲሁም ከእቅዳቸው ከወዲሁ በዚህ ዓመት ለሸድ ግንባታ በጀት እየመደቡ ያሉ አሉ። ከወዲሁ ቦታም የቦታ አቅርቦትም እየለዩ ያሉ ከተሞች አሉ። የተዘዋዋሪ ብድርን ከማስመለስ አኳያ ተቋሙ ምን እየሰራ ይገኛል? እንዲሁም ከማስመለስ በዘለለ ደግሞ ብድር ከማመቻቸት አንጻር ተቋሙ የሄደበት ርቀት ካለ ቢገልጹልን። በዓመቱ ወደ 1.5 ቢሊዮን ብር ለ7983 ኢንተርፕራይዞች ለ15905 ተጠቃሚዎች አድሬስ እናደርጋለን ብለን በቅድ ይዘናል። በ2016 በጀት ዓመት ማለት ነው። 71% ተመልሷል። በዚህ ዓመት ወይም በ2016 ከተሰራጨው ወደ 71% የሚሆነው ነው ሪቮልቪንግ ፈንድ መመለስ የቻለው። እንግዲህ ወደ 29% የሚሆነው መመለስ አልተቻለም ነው። እንግዲህ ለምንድን ነው ችግሮቹ ምንድን ናቸው የሚለውን ነገር ስናይ እንግዲህ በጦርነቱና በወቅታዊ ሁኔታ ምክንያት ሰዎች ለመመለስ ትንሽ ችግር ገጥሞናል። በተለይ ደግሞ አበዳሪ ተቋማትና የእኛ መዋቅር በጋራ ሆነው ብድር ለማስመለስ በተለያዩ ቦታዎች ተንቀሳቅሰው ሂደው ለማስመለስ ወቅታዊ ሁኔታው የገደበበት ሁኔታ ነው ያለው። ያው እንደምታውቁት ክልላችን ያለበት ሁኔታ ይታወቃል። ስለዚህ በሌላ መልኩ የቁርጠኝነት ችግርም አለ ለማስመለስ። እንዲሁም በወቅታዊ ሁኔታ የተበደሩ አካላት ወደ ተለያየ ቦታ የሄዱበት ሁኔታ ቦታቸው ለቀው ወደ ተለያየ ቦታ ስለሄዱ በዚህ ምክንያት ወደ 29% የሚሆነው ሊመለስ አልቻለም ማለት ነው። ከአጀንዳ ዘገባችን ስንመለስ እጃቸውን ለመንግስት በመስጠት ወደ ሰላማዊ ህይወት እየተቀላቀሉ ያሉ የታጣቂ ቡድን አባላትና አመራሮች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በአማራ ክልል የአማራ ፋኖ ሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች እጁን መስጠቱን የጸጥታና ደህንነት ግብረ ኃይል ለመገናኛ ብዙሃን በላከው መግለጫ አስታውቋል። በአማራ ክልል በርካታ የታጣቂ ቡድን አባላትና አመራሮች በመንግስት የቀረበላቸውን የሰላም አማራጭ ተቀብለው ሰላማዊ ህይወት እየመሩ መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙሃን በላከው መረጃ በኦሮሚያና በአማራ ክልል አንዳንድ አካባቢዎች የሚታዩትን የጸጥታ ችግሮች በንግግርና በውይይት በመፍታት ዘላቂ ሰላም ለማስፈን በመንግስት ለታጣቂ ቡድን አባላትና አመራሮች በተደጋጋሚ የሰላም አማራጮች ሲቀርቡ ቆይተዋል። ይሁንና በክልሎችም ሆነ በፌዴራል መንግስት እየቀረበ ያለው የሰላም አማራጭ እንዳይሳካና ወደ መሬት እንዳይወርድ በተለይም ደግሞ ውጭ ሆነው በትግሉ ስም ጥቅም የሚያገበሰብሱ አንዳንድ የዳያስፖራ አባላት ሰብስበው በሚልኩት ረብጣ ዶላር እንዲሁም ንጹሃንን አግተውና በጭካኔ ገድለው በሚጠይቁትና በሚዘርፉት ገንዘብ ጥቅም የሰከሩ አንዳንድ የታጣቂ ቡድኑ አባላትና አመራሮች የሰላሙን አማራጭ ሲገፉ መቆየታቸውን የጋራ ግብረ ኃይሉ መግለጫ አመልክቷል። መግለጫው አያይዞም ከጥቅም ከጎጠኝነትና ከገንዘብ ክፍፍል ጋር በተያያዘ በአብዛኛው በታጣቂ ቡድን አባላትና በቡድን አመራሮች መካከል በሚፈጠር አተካራና የእርስ በርስ መጠፋፋት የትግሉ ዓላማ ከመስመር ወጥቷል በሚል በራሳቸው በቡድኑ አባላትና አመራሮች ጭምር እየታየና እየተገለጸ መምጣቱ ክልሎችን ለግጭትና ለትርምስ እየዳረገ መሆኑን ጠቁሟል። ይህንን ተከትሎም ይላል የጸጥታና ደህንነት የጋራ ግብረ ኃይል መግለጫ፣ ለመንግስት እጃቸውን በመስጠት ወደ ሰላማዊ ህይወት እየተቀላቀሉ ያሉ የታጣቂ ቡድን አባላትና አመራሮች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጿል። በአማራ ክልል የአማራ ፋኖ ሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች እጁን መስጠቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። አሰግድ መኮንን እንግዳ ወርቅ ነኝ። ዋና ሙዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው ፋኖ መሪ ነኝ። ሸዋዝ ጧት ወደ 2 ሰዓት አካባቢ ነው የተሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። ኮምቦልቻም በጣም እኔ እንደ አንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላናም ስንሄድ በጣም በጥሩ ሁኔታ ነበረ። አውቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ።
ሻይ ቀርቧል፣ ምግብ ቀርቧል። ግለሰቡ እጁን የሰጠው በታጣቂ ቡድኑ አንዳንድ አባላት አማካኝነት በአማራ ክልል ህዝብ ላይ የሚፈጸሙ አሰቃቂ ግድያዎች፣ እገታዎችና ለህዝብ ጠቀሜታ የሚውሉ መሰረተ ልማቶች ውድመት፣ አፈናና ሌሎችም ኢሰብአዊ ድርጊቶች እየተበራከቱ በመምጣታቸው እንደሆነ በሰጠው ቃል ማረጋገጡን መግለጫው ጠቁሟል። ሁለት ጎራ ተከፍሏል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቀሰው ኃይል አለ። ይህ ግንባሩ የሚያንቀሳቀሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረጉ። ከተማውን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን እንወጋ ከሆነ ምን ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገለዋል፣ ንብረት ዘርፈዋል፣ እስቲል ብዙ ነገር አድርገዋል። በዚህ አላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዚያ ነገሮች አቅጣጫው እንዲስት አድርጎታል። የጸጥታና ደህንነት የጋራ ግብረ ኃይል አክሎም ኮሎኔል አሰግድ መኮንን እጁን የሰጠው ከቅርብ አጃቢው ገበየው ወንድማገኝ ከተባለ የቡድኑ አባል ጋር መሆኑን አስታውቆ ወደ ሰላማዊ ሕይወት ለመቀላቀላቸው ትግሉ በአማራ ክልል ሕዝብ ስም ቢካሄድም የጠራ ጥያቄ የሌለውና ክልሉ ለምስቅልቅልና ለልማት እጦት እየዳረገ ያለ እንዲሁም በሀገር ውስጥና በውጭ ሀገራት ባሉ የተለያዩ ኃይሎች ፍላጎት ማስፈጸሚያ በመጠለፉ ምክንያት እንደሆነ መግለጻቸውን መግለጫው ጠቁሟል። ትግሉ ጉትቻ የበዛበት ነው። ኢንተርስት የራሳቸውን ኢንተርስት ለማሟላት የአማራውን ደም ስቲል የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ አድቫንቴጅ እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ ኤንጂኦም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ ኤንጂኦም የተጠቀሙበት አካላት ይኖራሉ። ይሄ መቆም አለበት። ቡድኑን በሚመሩት በእስክንድር ነጋና በዘመነ ካሴ መካከል የተፈጠረው ሽኩቻ ህዝቡን የከፋ ዋጋ ከማስከፈል የዘለለ ወደ አንድ የሚመጣበት እድል ሊኖረው እንደማይችል መረዳቱንም ኮሎኔል አሰግድ ገልጿል። ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ ኢንትረስት ነው፣ የተለያየ ፍላጎት ነው ያለው። በአማራ ክልል በተቀሰቀሰው ግጭት የክልሉ ህዝብ ለከፋ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምስቅልቅል መዳረጉን የገለጸው ኮሎኔል አሰግድ ችግሮች በሰላማዊ መንገድ ሊፈቱ ይገባል የሚል አቋም እንዳለው ተናግሯል። ተሳስተውና ተደናግረው ቡድኑን የተቀላቀሉ አባላትና አመራሮች መንግስት ያቀረበውን የሰላም አማራጭ ተጠቅመው እጃቸውን እንዲሰጡም አሳስቧል። መጨረሻም ላይ ቢሆን ተጨራርሰን አናልቅም። መጨረሻም ላይ ቢሆን እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። እጣ ፈንታ አስተሳስሮናል። የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀየራሉ፣ በተለያየ መንገድ ይቀየራል። የማይቀየር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው። የኔ ምክር ይሄ ነው። በመጨረሻም የጸጥታና ደህንነት የጋራ ግብረ ኃይል የሰላምን አማራጭ በመግፋት አሁንም በትጥቅ ትግል በሚገፉ ኃይሎች ላይ እየተወሰደ ያለው እርምጃ ተጠናክሮ የሚቀጥል መሆኑን እየገለጸ በዚህ አጋጣሚ የሰላም አማራጭን ተቀብለው ለሚመጡ የታጣቂ ቡድን አመራሮችና አባላት ግብረ ኃይሉ የሚያደርገውን ድጋፍና ትብብር አጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ አስታውቋል። የሰው ጸጋው የሥራ ዋጋው ሥራን ያከበሩ በሥራ ከበሩ በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት
ለወርቅ አማዘግነት ስራን ሰርቶ ግብር መክፈል ጀግንነት። ጊዜው ጅግ ዘምኗል፣ ጉዳዩ ቅርብ ሆኗል። ስራውን እየከወኑ ጊዜውን ሳባክኑ በቀላሉ ግብሩን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልክዎ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር ሱፐር አፕ መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ግብር በቴሌብር። ኢትዮ ቴሌኮም በቴሌብር።